ብዙ ሰዎች ዩቲዩብ ጀምሩና ወዲያውኑ ያቆማሉ። ይሄም የሆነው ቻናቸው አላርግ ሲላቸው ነው። በዛሮ ቪዲዮ ቻናናቸው እንዳያድጉ የሚያደርጉ 10 ትላልቅ ስህተቶችን አሳያችኋለሁ ማለት ነው። ወደ ቪዲዮው ከገባታችን በፊት ግን ለዚህ አስተማሪ ቻናል አዲስ ሆናችሁ ቻናችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ከወደዳችሁት ላይክ በማድረግ መጀመራችሁን እንዳትረሱ። የመጀመሪያውና ዋነኛው ስህተታችን ፕላን አይኖረንም። ይሄም ማለት ለምሳሌ ኔ ቴክኖሎጂ ነክ ነገሮችን ነው መስራት ፈልገው ሶ ኤንን አቅጄ ከጀመርኩኝ ቻናሌ ላይ መለቀው ከቴክኖሎጂ ጋር የተገናኙ ነገሮችን ብቻ ነው ማለት ነው። ነገር ግን እቅድ ሳይኖረኝ ከጀመርኩኝ ድብልቅልቅ ያለ ነገር ነው መለቀው። አንዴ ፈኒ ጌሚንግ የተለያዩ ነገሮችን ቀላቅዬ እለቃለሁ ማለት ነው። ይሄ ደግሞ ስፔሲፊክ የሆነ ኦዲየንስ እንዳይኖረን ያደርጋል ማለት ነው። ድብልቅልቅ ያለ ነገር ሲኖር አንድ ቋሚ የሆነ ተመልካች አይኖራችሁም ማለት ነው። በየጊዜው ቪዲዮአችሁን እየመጣ የሚመለከት ሰው አይኖራችሁም። ይሄም ቻናላችሁ እንዳያድርጓል ማለት ነው። ስለዚህ ዩቲዩብ ልጀምር ስትሉ በመጀመሪያ ምን መስራት ነው እንፈልገው የሚለውን አቅዳችሁ መሆን አለበት ማለት ነው። መጀመሪያ አለባችሁ። ሌላኛው ደግሞ ብዙዎች የሚሳሳቱት ለምሳሌ አንድ ቪዲዮ ይለቁና ያን ቪዲዮ 10000 እና ከዛ በላይ እንዲታይላቸው ይጠብቃሉ። ነገር ግን ዩቲዩብ ላይ እንደዚህ አይደለም የሚሰራው። ዩቲዩብ ላይ አንድ ቪዲዮ ከለቀቃችሁ በኋላ ብዙ ጊዜ ሊያስጠብቃችሁ ይችላል ያ ቪዲዮ መታየት እስኪጀምር ማለት ነው። ለምሳሌ ምንን ያለፉ ቪዲዮዎችን ገብታችሁ መልከት ቻላችሁ። የጀመርኩኝ ዘመን በዛ ከተባለ 5 ሰው ነበር የሚያያቸው እነዛን ቪዲዮዎች። አሁን ላይ ግን 1000 ምናም ገብቷል ማለት ነው እነዛ ቪዲዮዎች። ሆኖም አሁንም እየታዩ ናቸው ለማለት ይከብዳል። ግን ብዙ መጠበቅ አይኖርባችሁ ማለት ነው። ልክ የጀመራችሁ ዘመን የዚህ አክል ቪዲዮአችሁ አይታየም። ስለዚህ እናንተ ቋሚ ሆናችሁ መቀጠል ነው እንጂ ያለባችሁ እነዛ ቪዲዮዎች ስላልታዩላችሁ ማቆም አይኖርባችሁ ማለት ነው። ሶስተኛው ትልቅ ስህተት ደግሞ የምንሰራው ብዙ ነገሮችን ይዘን መጀመር እንጂ እንፈልጋለን ማለትም ለምሳሌ እኔ ይሄንን ዩቲዩብ ቻናሌን ስጀምር ምንም ነገር አልነበረኝም። just ይሄ ስልክ ብቻ ነበር የነበረው። so በስልኬ መስራት የምችለውን ያክል በቻልኩት አቅም እየሰራሁኝ ነው ማለት ነው። ስቲል መጠቀመው አንድ ስልክ ነው ቴክኖ F1 የሚባል ስልክ። የዚህ ያክል ስቶሬጅም የለውም ራሙ ሁሉ ነገሩ በጣም የሚያዝግ ስልክ ነው ማለት ነው። so ይሄንን ይዤ ነው አሁን ይሄንን ቪዲዮ እንኳን ኤዲት ማድረገው በዛ ነው ማለት ነው። so የዚህ ያክል ትልቅ ነገር አያስፈልጋችሁ ማለት ነው። ብዙቻችሁ ማይክ ካሜራ ያስፈልገኛል ምናምን ትላላችሁ። ብዙ ነገር ከትልቅ አይደለም የሚጀምረው just ከትንሹ ጀምራችሁ እየሄዳችሁ ትልቅ ከፍ ስትሉ በመታገኙት ነገር ገንዘብ መታገኙበት ከሆነ በዛ ነገር ያስፋፋችሁት መሄድ ይችላልላችሁ እንጂ ከትልቁ መጀመር አይጠበቅባችሁ ማለት ነው። so ይሄንን ካኔ መማር ቻላችሁ እስካሁን ምሰራው በስልኬ ነው ማለት ነው። so እናንተም ባላችሁ ነገር ዩቲዩብ መጀመር ቻላችሁ። ስለዚህ ካሜራ ምናምን ነገር ባይኖራችሁም ችግር የለውም ማለት ነው። ሌላኛው ስህተት ደግሞ ውድድር ነው። ብዙ ሰዎች ቻናላቸውን ከነሱ አይነት ኮንተንት ከሚሰራ ሰው ጋር ያወዳድራሉ። ይሄ ግን ምንም አይነት ጥቅም የለውም። ራሳችሁን ማወዳደር ያለባችሁ ትናንትና ከሰራችሁት ኮንተንት ጋር እንጂ ትናንትና ከሰራሁት ምን አሻሽ እየሰራው ያላችሁ እንጂ ማወዳደር ያለባችሁ ከሌላ ዩቲዩበር ጋር ራሳችሁን ማወዳደር የለባችሁ ማለት ነው። so እንደዚህ ባለማድረግ የተሻለ ኮንተንቶችን ከትላንትና ያሻሻላችሁ መስራት ትችላላችሁ ማለት ነው። ያ ሰው የሚሰራበት የራሱ ቃይ ኖሯል። እናንተም ባላችሁ የተሻለ ለመስራት መሞከር እንጂ ከሌላ ዩቲዩበር ጋር ራሳችሁን ማወዳደር የለባችሁም ማለት ነው። ሌላኛው ደግሞ ኮሜንት ላይ የምትጠይቋቸውን ጥያቄዎችን አስተያየቶችን ሁሉም ላይ ሪአክት ብታደርጉ በጣም ይመረጣል ማለት ነው። ይሄም ተመልካቾቻችሁ ለነሱ ኬር እንደምታደርጉ ይረዳሉ ማለት ነው። ኮሜንታቸውን ሪፕሌስ ታደርጉ ላይክ ታደርጉ እና ነገር ለተመልካቾቻችሁ ለሚያስ በጣም ምርጥ መንገድ ነው ማለት ነው። so ኮሜንት ጻፍላችሁ እንደቀልድ አትለፉት። ላይክ አድርጋችሁ ኮም ሪፕሌይም ደረግም ከሆነ አድርጋችሁ ብታልፉ ለተመልካቾቻችሁ በጣም አሪፍ ነው ማለት ነው። ተመልካቾ እናንተን ቪዲዮ እንዲመለከቱና ኮሜንትም እንዲጽፉ ይገፋፋቸዋል ማለት ነው። ሌላው ደግሞ ብዙቻችን በጣም የምንሳሳተው ነገር አንድ ዩቲዩብ ከጀመርን በኋላ አቁመን ከሆነ ወር በኋላ እንጀምራለን። ይሄ ደግሞ ቻናላችን እንዳያርግ የሚያደርግ በጣም ትልቅ ነገር ነው ማለት ነው። so ዩቲዩብ ከጀመራችሁ በኋላ ባስቀመጣችሁት ስኬጁል መሰረት ቢያንስ በሳምንት አንድ ቪዲዮ ብትለቁ በጣም ተመራጭ ነው ማለት ነው። ያለበዛ ቻናላችሁ ለማደግ በጣም ብዙ ጊዜ ወስደባችኋል ማለት ነው። ብትችሉ በሳምንት አንድ ቪዲዮ መልቀቅ ይኖርባችኋል ማለት ነው ከጀመራችሁ በኋላ። so ከጀመራችሁ ያቋረጣችሁ የምትለቁት ነገር ቻናላችሁን እንዳያድግ ነው የሚያደርገው። ስለዚህ ይሄንን ማስወገድ ይኖርባችኋል ማለት ነው። ሌላኛው ደግሞ የቪዲዮ ደቂቃ ነው። ብዙዎቻችን አሪፍ የሚባለው ደቂቃ ከ8 ደቂቃ በላይ ነው። አዎ ነገር ግን ብዙ ጊዜ ከ8 ደቂቃ ለመሙላት ብዙ ሰዎች መሃል ላይ የማያስፈልጉ ነገሮችን ያስገባሉ። ለምሳሌ ያ ቪዲዮ የሚበቃው 3 ደቂቃ ከሆነ
8 ደቂቃ ለማድረግ ማለት ላይ የማያስፈልጉ ወሬዎችን ያወራሉ ማለት ነው። ሶ ይሄንን ስታደርጉ አቬሬጅ ቪዲዮሽናችሁ እንዲጎዳ ነው ማለት ነው የሚሆነው። ምክንያቱም ሰዎች የማይመለከታቸውን ነገር ስታወሩ ከማል ቪዲዮን አቋርጦ ሊወጡ ይችላሉ ማለት ነው። ብዙ ቪዲዮዎች ላይ መለከታለሁ ሰብስክራይብ አድርጉኝ የሚለው ብቻ 3 ደቂቃ ነው ማለት ነው። ሶ ይሄ ደግሞ በጣም ለተመልካች አዝግ ነገር ነው። ስለዚህ ቪዲዮአችሁን አቋርጦ ይወጣሉ። ያ ደግሞ አቬሬጅ ቪው ዱሬሽን እንዲጎዳ ያደርጋል ማለት ነው። ስለዚህ 3 ደቂቃ የሚያስፈልገው ቪዲዮ ከሆነ በ3 ደቂቃ መጨረስ ይኖርባችኋል ማለት ነው። መሃል ላይ የምታስገባቸው ነገሮች አቬሬጅ ቪው ዱሬሽን እንዲቀንስ ነው ማለት ነው የሚያደርጉት። ሌላኛው ነገር ደግሞ ቪዲዮ የምትለቁበት ቀን ነው። ቪዲዮ የምትለቁበት ሊሆን ይችላል፣ ላይቭ የምትገቡበት ቀን ሊሆን ይችላል። ይሄንን ለተመልካቻችሁ ብታሳውቁ አሪፍ ነው። እውነት ለምናገር እኔም እስካሁን አላሳወቅኩም፣ ነገር ግን ካሁን በኋላ ይሄንን ነገር ለማድረግ ሞክራለሁ። ሶ ለምሳሌ አርብ ቪዲዮ የምትለቁ ከሆነ አርብ እንደምትለቁ ቻናል ባር ላይ ሊሆን ይችላል፣ ቪዲዮአችሁ መሃል ላይ ሊሆን ይችላል፣ ዲስክሪፕሽን ላይ ብቻ ሰዎች የሚያዩበት ቦታ ላይ መስመስ ቪዲዮ እንደምትለቁ ብታስቀምጡና በዛን ጊዜ ባላችሁት ሰዓት ብትለቁ በጣም አሪፍ ነው ማለት ነው። ተመልካቻችሁ በዛን ጊዜ እንደምትለቁ አውቆ ቪዲዮአችሁን እንዲመለከተው ማድረግ ቻላችሁ ማለት ነው። ይሄ በጣም ጥሩ መንገድ ነው፣ ግን ብዙዎቻችን ይሄንን አናረጋውም። እኔም እስካሁን አላረኩትም፣ ካሁን በኋላ ግን ለማድረግ ሞክራለሁ ማለት ነው። ሶ ይሄንንም ብታደርጉ በጣም አሪፍ ነው። ሌላኛው ደግሞ እንደኔ አይነት ኮንተንቶችን ለምትሰሩ ሰዎች ነው። ለምሳሌ አፕሊኬሽኖችን ምናምን ሊሆን ይችላል ለምናሳየው። ሶ ያንን አፕሊኬሽን ካላመንበት ማለትም የሆኑ መጥፎ ሳይዶች ካሉት ብትችሉ ያንን መጥፎ ሳይድ ግልጽ አልጋችሁ መናገር፣ ያለበዛ ደግሞ ያንን ሙሉ በሙሉ መተው ነው ማለት ነው። ብዙዎቻችን ጋር የምመለከተው ነገር ነው። ያን ነገር ጥሩ እንደሆነ በጣም ምርጥ አፕሊኬሽን እንደሆነ ይናገራሉ። ከዛም በኋላ ከፍታችሁ ውስጥ ስታዩት ምንም አይነት የማይመስል ነገር ነው ማለት ነው። የተናገሩት ሁላ ጀስት ግነት ነው ማለት ነው። ሶ ብትችሉ ጥሩ ጎኑና መጥፎ ጎኑን ምናምን እያደረጋችሁ ብትናገሩ በጣም አሪፍ ነው ማለት ነው። ተመልካቻችሁ በእናንተ ዲሳፖይንት እንዲሆን ያደርጋል ማለት ነው ውሸቶችን ስትናገሩ። ሶ ብትችሉ ያመናችሁበትንና በእርግጥ ያረጋገጣችሁትን ነገር መልቀቅ ይኖርባችኋል ማለት ነው። የዛሬው ቪዲዮ ይመስል ነበረ። ቪዲዮ እንደተጠቀማችሁ እርግጠኛ ነኝ። ሶ ይሄ ቪዲዮ ከተጠቀማችሁ ሌላ ሰው እንዲጠቀም ሼር ማድረጋችሁ እንዳትረሱ። በቀጣይ ምርጥ መረጃ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።